በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የማርቆስ ወንጌል ተማሪዎች ሁላችሁም እንደምቆያችሁ ሁሉን የሚችል አምላክ ይህን ሰዓትና ይህን ጊዜ ስለሰጠን ብርሃነ ልደቱንም ስላሳየን የተመሰገነ ይሁን። እንግዲህ ባለፈው ቅዱስ ጴጥሮስ ጌታን አላቀውም ብሎ በገረዶች ፊት እንደካደው በኋላም በለቅሶ በዶሮ ጩኸት የጌታን ቃል አስታውሶ እንደተመለሰ የተጻፈ ቃል አለ። እንግዲህ ሰው ተስፋ እንዳለው መቼምንም ቢሆን ቢወድቅም ቢደክምም እስከተመለሰ ጊዜ ልቡን ወደ እግዚአብሔር እስከመለሰ ድረስ ተስፋ እንዳለው እግዚአብሔርን በሰው ላይ ይህን ያለማይጨክን ያየንበት ሀሳብ ነበር። ማርቆስ ምዕራፍ 14 እንዘግተን ምዕራፍ 15 መጀመሪያው ላይ የነበር ነው። ዛሬ ከዛ ቁጥር አንድ ጀምሮ ያለውን እናጠናለን። ወዲያውም ማልዳይ ካህናት አለቆች ከሽማግሌዎችና ከጻፎች ከሸንጎች ሁሉ ጋር ከተማከሩ በኋላ ኢየሱስን አሳስረው ወሰዱትና ለጲላጦስ አሳልፈው ሰጡት። እንግዲህ የአይሁድ ሸንጎ ወደ 70 ሽማግሌዎች ከተለያዩ አይነት ከባለጸጎች፣ ከህግ አዋቂዎች፣ ከወገኞች፣ ከጸሐፍትና ከፈሪሳውያን ከሰዱቃውያን ተውጣተው ሸንጎ አላቸው። ሸንጓቸው እስከ ቀኑ 12 ሰዓት ድረስ ይሰበሰባል። ከዛ በኋላ አምሽቶ መሰበሰብ አይችልም። ጌታን ለመስቀል ግን ህግ ሽረው በሌሊት ነው ተሰብስበው በቀያፋ ግቢ ጌታን እንዲሞት ውሳኔ የካህናት አለቃው ውሳኔ ወስኖ ያው ታስሮ ነው ያደረው። ዛሬ እስራኤል ሀገር ጉድጓዱ የታሰረበት ጉድጓድ በቀያፋ ግቢ የሚገኘው ጉድጓድ ዛሬ ድረስ ይጎበኛል። እንደ ወንበዴ አስረው በሰንሰለት አሳድረውት በማለዳ ማለት በጠዋት በማግስቱ የካህናት አለቆች፣ ሽማግሌዎች፣ ጻፎች ከሸንጎች ሁሉ ጋር ከተማከሩ በኋላ ኢየሱስን አሳስረው ወደ ወሰዱትና ለጲላጦስ አልፎ ሰጡት። ምክንያቱ ሁለት ነው። ጲላጦስ የጊዜው የይሁዳ ገዢ ነው። የሞት ፍርድ የሚፈርደው እሱ ነው። ህጋዊ የሞት ፍርድ የሚፈረደው በጲላጦስ ነው። አንደኛ እሱ ሲሆን፣ ሁለተኛ ክርስቶስ በህግ ሁሉ ፊት መቆም ነበረበት። በመንፈሳዊው ህግ ፊት ሰው ተላልፎ ስለነበር የሰው ልጅ እግዚአብሔር ፊት በካህናት ፊት በሚናዙት ካህናትን በካህናት በሚያጠፉ በሚናዙ ምዕመናን ፊት ኃጢአተኛ ስለነበር የሰው ልጅ የካህናት አለቃው ፊት ለመቆም እነዛን ሁሉ ወክሎ ማታ ቆመዋል። የካህናት አለቃውም እንዲሞት ፈርዶበታል። ስለዚህ በመንፈሳዊ ዓለም በደለኛ ለሆነ ለእኛ በመንፈሳችን ኃጢአተኛ ለሆነ ለእኛ ምትክ ሟች ሆኖ ተወስኖበታል እንዲሞት። ሁለተኛ በምድራዊው ፍርድ ፊትም እንደዚሁ ሰው ልጅ ኃጢአተኛ ነበረ። ለዚህ ነው ብዙ ማረሚያ ቤቶች፣ ወህኒ ቤቶች የተሰሩት፣ ህግ ተቋማት የተሰሩት የሰው ልጅ ጥፋተኛ ስለሆነ ነው። ስለዚህ በመንግስት ህግም ፊት በምድራዊ ህግ ፊት ምድራዊ ህግ በመንግስት ስለሚዳኝ ይከሰሳል የሰው ልጅ እና ያን ክስ ለመውሰድ በዛ ክስ በኩል ጮኸውን የህግ ጩኸት ለመቀበል ወደ ምድሩ ገዢ ወደ ጲላጦስ ተወሰደ። በነፍስም በስጋም ለበደሉ ሰዎች ካሳ ለመሆን ቤዛ ለመሆን ወደ ገዢዎች ፊት ሄደ ማለት ነው ጌታ። ጲላጦስም አንተ የአይሁድ ንጉስ ነህን ብሎ ጠየቀው። እርሱም አንተ አልክ ብሎ መለሰለት። የአይሁድ ንጉስ መሆኑን ሲጠይቀው አዎ ማለቱ ነው። አንተ አልክ ማለት እንዳልከው ነው፣ እውነት ነው ማለት ነው። አንተ አልክ ብሎ መለሰለት። የካህናት አለቆችም ብዙ ያሳጡት ነበር፣ እሱ ግን ምንም አልመለሰም። ጲላጦስም ደግሞ አንዳች አትመልስምን? እንሆ በስንት ነገር ያሳጡሃል ብሎ ጠየቀው። እንግዲህ ጌታ ይመልስ የነበረው እውነተኛ ለሆኑ ጥያቄዎች ብቻ ነበረ። የአይሁድ ንጉስ መሆኑ እውነት ነበረ። ስለዚህ እውነት ነው አዎ ብሎ መለሰለት። የካህናት አለቆች ብዙ ያሳጡት ስለነበረ ለእነዚህ ሁሉ ጥያቄዎች መልስ እንዴት አትሰጥም ሲለው የካህናት አለቆች የሚናገሯቸው የሐሰት ክሶች ስለነበሩ ጌታ ለሐሰት መልስ ሰጥቶ አያውቅም፣ ዝም ነው ያለው። በእውነት ስናመልከው መልስ ይሰጠናል፣ በሐሰት ስናመልከው ስንገበዝ እግዚአብሔር ዝም ነው የሚለን። እውነተኛ ስንሆን ኃጢአተኛ እንኳን ብንሆን እውነተኛ ኃጢአተኛ ሆነን በፊቱ ስንቆም ምሕረት ይሰጠናል ጌታ። ጌታ እውነት ስለሆነ ለእውነት ነው መልስ የሚሰጠው እና ለማይረቡ ትርኪ ምርኪ ቋንቋዎችና ሀሳቦች፣ ክሶች መልስ መስጠትን አልፈለግም። አሁንም እንደዚህ ነው። ብዙ የእግዚአብሔር ሰዎች በተለያየ ዘመን ክስ ይመጣባቸዋል፣ ይከሰሳሉ። ለምን አትናገሩም ስለ ራሳችሁ? ለምን
ሲያሳጧችሁ ዝም ትላላችሁ የሚሉ ጲላጦስ አባን ዛሬም አሉ። እና አገልጋዩ ስለራሱ እየተናገረ የፖስተተን እንዲኖር የሚፈልጉ ዛሬም አሉ። የተሰቀለው ክርስቶስን እንዲሰብክ የተጠራ አገልጋይ ስለራሱ እየተናገረ እንዲሞት የሚወዱ ዛሬም አሉ። ነገር ግን አገልጋይ ከጌታ ከተማረ ይሄን ነው የሚያደርገው። ጌታም ለዚህ ሁሉ ክርክርና ማሳጫ መልስ አልሰጠም። በዚህ ጲላጦስ ተገርሟል። በስንት ነገር ያሳጥቷል ብሎ ጠየቀው። ኢየሱስም ከዚህ በኋላ ጲላጦስ እስኪጠነቅ ድረስ ምንም አልመለሰም። እነሱ ብዙ ባሳጡት ጊዜና እሱ ዝም ባለ ጊዜ የበለጠ እውነቱን ጲላጦስ እየተረዳ መጣ። ክርስቶስ ላይ ጥፋት አላገኘም። መንፈሱ በውስጡ ክርስቶስን ጥፋተኛ ነው ብሎ ሊፈርድ አልቻለም። የህሊናው ጓዳ አልመሰከረበትም። ስለዚህ ጌታን ሊፈታ ይሞክር ነበረ። ሊሰቅለው አሳልፎ ወደ መስቀል ሊሰጠው ከመሄድ ይልቅ ጌታ የሚፈታባቸውን ስጋዊ መንገዶች ይፈልግ ነበር ጲላጦስ። ቁጥር 6 ላይ ያለ ነው ማርቆስ 15። በዚያም በዓል የለመኑትን አንድ እስረኛ ይፈታላቸው ነበር። በአመፅም ነፍስ ካገደሉት ከአመፀኞች ጋር የታሰረ በርባን የተባለ ነበር። ህዝቡ ሞቶ እንደ ልማዱ ያደርግላቸው ዘንድ የጮሁ የለመኑት ጀመር። ጲላጦስም የአይሁድን ንጉሥ እፈታላችሁ ዘንድ ትወዳላችሁ ብሎ መለሰላቸው። የካህናት አለቆች በቅናት አሳልፈው እንዲሰጡት ያውቅ ነበርና። አሁን ጲላጦስ ሁኔታውን በደንብ ተረድቷል። ጌታ ተአምር አድራጊ ነው፣ እውነተኛ ነው፣ ብርቱ ቃል በእግዚአብሔርም በሰውም ፊት በቃልም በኑሮም ብርቱ ነውና የሰዎች ልብ በመውሰዱ ምክንያት የካህናት አለቆች እንደጠሉት ተገንዝበዋል። ጌታን የሚጠሉ ሰዎች ጌታን እንጠለዋለን አይሉ። ሁልጊዜም ቢሆን ጌታን የሚጠሉ ሰዎች የጌታን አገልጋዮች በማሳደድ ነው የሚገልጡት ጥላቻቸውን። አቃቂር በመውጣት ስም በመለጠፍ የክርስቶስ የሆኑትን እያሳደዱ በተዘዋዋሪ መንገድ ጥላቻቸውን ያሳያሉ። ዘወር ሲሉ ግን ጌታን እንወዳለን እናመልካለን፣ ምን ማለት ነው ጌታን አታውቁትም ማለት ምን ማለት ነው ብለው መልስ ሊሰጧችሁ ይሞክራሉ። የካህናት አለቆች ችግር ራሳቸው መውደዳቸውና ቅናታቸው ነው። ግን ሕግና ወግ ፈረሰ፣ ሃይማኖት ተበደለ ብለው በጲላጦስ ፊት ጌታን ከሰውት ነበር። እና ዳኛው ሁኔታውን ተረድቶታል፣ ተገንዝቦታል። ስለተገነዘበው በደንብ ገብቶታል የተፈጠረው ነገር እና በቅናት አሳልፈው እንደሰጡት አውቋል ነው የሚለው። ደግሞ በአይሁድ ሕግ ፋሲካ ሲሆን አንድ እስረኛ ይፈታ ነበርና በርባን የተባለ በጣም በጣም አመፀኞች ከሚባሉት ወገን የሆነ ነፍሰ ገዳይ ሰው ታስሮ ነበር። ስለዚህ ጌታ እንዲለቀቅ ስለፈለገ ጲላጦስ ከእስረኞች መካከል በጣም አስፈሪውና ጨካኙን በርባንን አውጥቶ እሱን ልፍታላችሁ ወይስ የአይሁድን ንጉሳችሁን ልፍታላችሁ አለ። ለምንድነው እንደዚህ ያለው? ጨካኙን በማውጣት ኢየሱስን እንዲመርጡና ኢየሱስ ተፈቶ ነፃ እንዲሆን ስለፈለገ ነበር። የካህናት አለቆች ግን በርባንን በእርሱ ፈንታ ይፈታላቸው ዘንድ ህዝቡን አወቋቸው። ጲላጦስም ዳግመኛ መልሶ እንግዲህ የአይሁድ ንጉስ የምትሉትን ምን ላደርገው እንዳደርገው ትወዳላችሁ አላቸው። እነርሱም ዳግመኛ ስቀሉ እያሉ ጮሁ። አሁን የካህናት አለቆቹ በርባን እንዲፈታ ይፈልጋሉ። የካህናት አለቆች አገልግሎታቸውን መተዋቸውን ነው የምታዩት። የእግዚአብሔርን ስራ አቁመው አመፅን እያገለገሉ መሆኑን ታያላችሁ። በርባን የአመፅ ምሳሌ ነው። በርባንን ይፈታሉ፣ ጻድቅን ያስራሉ። በየዘመኑ እንደዚሁ ነው የሚሆነው። የቤተ እምነት መሪዎች በጣም በዛሉ ጊዜ ጻድቃንን እየገደሉ ኃጢአትን እያነገሱ ምድርን ያውካሉ። በእነሱ ፊት ቅዱሳን የሚባሉት አመፀኞች፣ የሚያውኩ አደገኞች የሚፈሩትን ያነክሳሉ። እንዳይነኳቸው እነሱን ያከብራሉ። የእግዚአብሔር ሰው የሆኑ ማንም የሌላቸው ምስኪን ሰዎችን ደግሞ ወደ መስቀል አሳልፈው ይሰጣሉ። መቼም የሃይማኖት መሪ መሆን ትልቅ ኃላፊነት መሆኑ በደንብ ካሰሩበት የሃይማኖት ሰው መሆን በጣም ከባድ ተጠያቂነት እንደሚያመጣ የሚያሳይ ነው። ይሄ አያችሁ፣ የሚያውቁት የካህናት አለቆች ናቸው። ህዝቡን በቀና መንገድ መምራት የሚገባቸው እነሱ ናቸው፣ ግን ህዝቡን ወደ ሞት መንገድ እየመሩት ነው። አያችሁ፣ አሁን በርባን ይፈታ ሲሉ በርባን ከክርስቶስ ይሻለናል ነው።
አደጋ ጣዩ ወንበዴው ለእስራኤል ከሰላሙ ንጉስ ክርስቶስ ይሻላታል ንጉሱ ይሰቀል በርባን ይፈታ ብለው ሲመርጡ ሀገራቸው ለመከራ እንደሚያመጡ እስራኤልም ያወድም ወንበዴ እንደሚያስነሱ አልተረዱ እንደመረጡም በርባን ተፈታላቸው በኋላ ከሰባ አመት በኋላ በርባናውያን ወንበዴዎች ኢየሩሳሌምን ከበው በችቦ ለኮሷት ከእንደ ቤተ መቅደሳቸው ከእንደ መሰዊያቸው የካህናት አለቆች ተገለው ነደዱ የመረጡት ምርጫቸው ራሳቸውን በላቸው ዛሬ ምን መርጠው ምርጫ ዛሬ ምን ወስነው ውሳኔ በመጪው ህይወታችን ላይ ምን ያህል ተጽዕኖ እንደሚያመጣ መገንዘብ አለበት በተለይ ክርስቶስን በተመለከተ በቃ ባለም ላይ ሁሉም ሰው ስላለው ብቻ ጌታን ምንቃወም ከሆነ ከሱ ወገን መቆም ካቃተን በአለም ላይ የሚመጣው መከራ ሁሉ እንደሚበላል ምንም ጥርጥር የለውም የሚያመልጥ ምናመልጥበት መውጫ የለንምና በርባን እንዲፈታና ኢየሱስ እንዲሰቀል ተፈረደ እንግዲህ ይሄ ፍርደ ገምደል ውሳኔ ነው ሰዎች ልክ ያለውን ውሳኔ ፍርድ እንደሚፈርዱ ማሳያ ነው በርግጥ ኢየሱስ ባይሰቀል ኖሮ እኛ በርባናውያን ከስራ አንወጣም ነበር በርባን የኛ ኃጢአተኞች ምሳሌ ነው እኛ ሞት የሚገባን ተፈተን ክርስቶስ ለኛ በዛ መትኮ ነው ሞተ ማለት ነው ይሄንም ለማሳየት ነው ጌታ እሱን ለማትረፍ ራሱን ለማትረፍ ሲል ሌላ ሰው አልሰዋ እሱ በበርባን ፈንታ ታስሮ ተገደለ ተሰቀለ በርባን ነፃ ሆኖ ወጣ እኛም እንዲሁ ሳይገባን ከዘላለም ፍርድ አመለጥን ክርስቶስ በእኛ ፈንታ መስቀል ላይ ተሰቀለ ስለዚህ ህዝቡ ሁሉ ስቀለው ያሉ ጮሆ ነበር ስቀለው የሚለው ጮኸት በእምነት ስንመለከተው ቤዛነቱን የሚጠይቅ ጩኸት ነው እኛም አለ ክርስቶስ መሰቀል እንሞት እንጠፋ ነበር እንሰቀል ነበር ጌታ ሲሰቀል እኛ ከመስቀል ላይ ወደናል እና ስቀለው የሚለው ህዝብ ሁሉ የእኛም ድምፅ ጭምር አለበት የኃጢአተኞች ሁሉ ሰዎች ድምፅ ነው ይሄ የአንድ ወገን ህዝብ ድምፅ ብቻ አይደለም የትናንትናውም የዛሬውም የሚቀጥለውም ትውልድ ኃጢአተኛ በኃጢአቱ መስቀል የሚገባው ፍጥረት ሁሉ ድምፅ ነው ጌታ ስቀለው ስቀለው ተብሎ ባይሰቀል ሁላችንም በመከራ መስቀል እንሞት ነበር ስለዚህ ስቀለው የሚለው ድምፅ ዓለምን የወከለ የፍርድ ድምፅ ነበር ጲላጦስም የህዝቡን ፍቃድ ሊያደርግ ወዶ በርባንን ፈታላቸው ኢየሱስንም ገርፎ እንዲሰቀል አሳልፎ ሰጠ ጲላጦስ የሚችለውን አድርጓል ጉልበት ግን አላገኘም ጌታን ለማትረፍ አይደለም ጲላጦስ የተሾመው ጌታ በምድር ገዢዎች የፍርድ ውሳኔ ነፃ ያወጣል ሊሞት ነው የተወለደው ስሙ ኢየሱስ ነው ኢየሱስ ማለት ሟች ባለ ደም ባለ ቁስል አዳኝ ማለት ነው ስለዚህ ይህንን ታሪክን እቅድ የሚቀየር ምንም ነገር የለም ስለዚህ ጲላጦስ ሞክሮ በጨረሻ ላይ እንዲሰቀልና እንዲገረፍ አሳልፎ ሰጠ ይሄ በአይሁድ ስርዓት የማይሆን ነገር ነው የተደረገው የሚሰቀል አይገረፍም የሚገረፍ አይሰቀልም ሁለቱንም ጭምር ጌታ ላይ ፈረደ የሚሰቀሉትንም ጌታ ይወክላል የሚገረፉትንም ይወክላል ኃጢአተኛ የተባለ ሰው ሁሉ ወኪል ነው ጌታ ስለዚህ ተገረፈም ተሰቀለም የሁለመናችን ተወካይ ነው የፍርዳችንም ተወካይ ነው ስለዚህ ቤዛ ተብሎ ተጠራ ቤዛ ማለት ምትክ ሟች ተተክቶ የሚሞት መድኃኒት ማለት ነው እንግዲህ ክርስቶስ ቤዛ በመሆን ወደ መስቀል ተላልፎ እንደተሰጠ እንመለከታለን ጲላጦስ ከወሰነ በኋላ በርባን እንደተፈታም ደግሞ እንዲሁ እናያለን ኃጢአተኞች በመሆናችን ምክንያት ሞት የሚገባን እኛ ድነን በእኛ ፈንታ ክርስቶስ የኛ ሞት ሞተ በዚህ ምክንያት እሱ መድኃኒታችን ተባለ እኛ ደግሞ የዳነ ህዝብ ተባለን ማለት መድኃኒት ካለ የዳነ ህዝብ አለ አንዳንዱ ሰው ኢየሱስን መድኃኒት ብሎ ያምንና ድኛለሁ ብሎ ግን አያምንም ማንን እንዳዳነ እንኳን የማያምኑ ብዙ ክርስቲያኖች አሉ አዳኝ ከተባለ የዳነ መኖር አለበት ቤዛ ከተባለ በሱ ፈንታ የሞተለት መኖር አለበት እኛ በሱ ፈንታ የሞተልን በሱ የዳነነን ክርስቶስ የኛ መድኃኒት ነው ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ስሙን እናከብራለን የሰማኑን በልባችን ጻፈልን ኃይሉ ጸጋው ምሕረቱ በረከቱ በሁላችን ላይ ይሁን የመስቀሉ ፍቅር የሕማሙና የመከራው ውጤት ሁላችንን ከክፉ ይጠብቀን እናታችን ሜታችን በረከት ይጠብቀን ክፉ አይንካችሁ ቀሲስ አሸናፊ ነኝ ደህና ሁኑ።